የአምላካችን የእግዚአብሔር ስም ብሩክ ይሁን። በዚህ ሰዓት እና ጊዜ የእግዚአብሔርን ቃል የምንከፋፈልበት ሰዓት ነው። የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። አሁን የእግዚአብሔርን ቃል በረከት አግኙ። ከዛ በፊት አንድ ዝማሬ ሰምተን ወደ ቃሉ እንሄዳለን።
በጌታ በኢየሱስ ስም ሰላም ላችኋለሁ። ሰላም ለእናንተ ይሁን። እንኳን ደህና መጣችሁ። እግዚአብሔር ይባርካችሁ። ይሄን ጊዜ ማሳአት እግዚአብሔር ሰጠን። የቀኖች ሁሉ አለቃ የቀኖች ሁሉ መሪ እግዚአብሔር ነው። ቀናትን የሚቀይር እግዚአብሔር ነው። አመታትን የሚቀይር እግዚአብሔር ነው። ሁኔታን የሚቀይር እግዚአብሔር ነው። ከሁሉ በላይ ከሁኔታ በላይ እግዚአብሔር ነው። ስለዚህ የሰማይና ምድር ጌታ እግዚአብሔር ለሁላችን ለሁሉ ነገራችን መሪ እግዚአብሔር ነውና በዚህ ሰዓት ደግሞ የእግዚአብሔርን ቃል አብረን እንካፈላለን። እግዚአብሔር ደግሞ የወደደን የፈለገ የልቡን ሐሳብ እንዲያካፍልልን በእምነትና በመንፈስ ጋር እንጠብቃለን። ጸልይ ከተታ ወደ እግዚአብሔር ቃል እንገባለን። ጸልዩ እግዚአብሔር እንድናገራችሁ እንጸልያለን። አብረን የሰማይ ምድር ጌታ አባት ሆይ ተባረክ። አሜን። ክብር ሁሉ በሰማይ በምድር ላንተ ይሁን። አሜን። የኔ ጌታ አንተ መልካም ነህ። በዚህ ምድር ላይ እግዚአብሔር ልጅ ኢየሱስ አንተ ለሰው ልጅ ሁሉ መልካም ነህ። አሜን። ለሰው ልጅ ሁሉ ሰላም ነህ። አሜን። ለሰው ልጅ ሁሉ ራፍተና መዳኔት ነህ። አሜን። ክብሩን ሁሉ ተግለለ ለራስህ ይውሰድ። አሜን። በዚህ ሰዓት ጌታ ሆይ አባት ልትለኝ የፈለከ ነገር በለኝ። አሜን። ጌታ ሆይ ያንተን ቃል ከአፍ የሚወጣ የምትፈልገው የምታስበው በዚህ ስገንደ ቃውስ መሆን ያለበት ለሰው ልጅ ይሄ ነገር ይገባል የምትለው ነገር ከሰማይ ቃል ይላክልኝ። አሜን። በጌታ በኢየሱስ ክርስቶስ ቃል ሲመጣ ቀጥታ እግዚአብሔር ልጅ ኢየሱስ መቀየር ባለበት ነገሮቻችን ጌታው ነክቶት እንዲቀይር በጌታ በኢየሱስ ክርስቶስ መፈወስ ካለብን ነገር ጌታ እግዚአብሔር አባት ሆይ ነክቶ እንዲፈውሰን መቀናት አለበት የሚቀና ነገር ጌታ እግዚአብሔር እንዲቀና መፈልገው ነገር የሚያቀና የእግዚአብሔር ቃል ከሰማይ ይለቀቅ። አሜን። የሚመልስ ጌታ መንፈስ ቅዱስ በጢሞና በኢየሱስ ክርስቶስም በመንፈስ በእምነት ካንተ አፍ የሚወጣውን ቃል ለማስማት የሚያስችለን ጸጋ ከሰማይ ይላክልን። አሜን። መናገር ጌታ ሆይ የሚያስችል መስማት የሚያስችል ጸጋ ከሰማይ እንዲመጣልን ጸልያለሁ። አሜን። በጌታ በኢየሱስ ወገኖች ጌታው ካንተ የሆነን ሳይሰሙና ሳይቀበሉ እንዳይወጡ በጌታችን መድኃኒታችን በኢየሱስ ክርስቶስም የልብን ፈቃድ ለወገኖች ሳትሰጣቸው ሳታካፍልላቸው አምላካችን አባታችን ከዚህ ስገንድ ደቂቃ ውስጥ የልብን ፈቃድ የልብን ሐሳብ ለሰው ልጅ ለስጋ ለባሽ ሁሉ እንድታካፍል እንጠይቃለን። አሜን። ክብር ይገለጥ። አሜን። የስርቆሉ ጣላት የዳብሎስ ስራ ሁሉ እየፈረሰ ይሁን። አሜን። በጌታ በኢየሱስ ክርስቶስ የተላአየ ሁኔታና የተላአየ ጋጣሚ ፈልድጎ ለጠቀም የሚፈልግ ጣላት ስራ ሁሉ እየፈረሰ ይሁን። አሜን። ከዚህ ሲገኝ ደቂቃ ውስጥ ጌታ ሆይ ስትናገረን ካንተ መስማት አምላካችን አባታችን የምታየውን የምትፈልገውን የምታስበውን ማወቅ ወደዛ ለመድረስ የሚያስችለን የእምነትን እግዚአብሔር ልጅ ኢየሱስ መስመር ውስጥ አምላካችን አባታችን የእምነትን መንገድ ውስጥ በጌታ በኢየሱስ ክርስቶስ ቃል ትክክለኛ መሪ ነው። ቃል ጸጋኝ ነው። ቃል የወደቀው ማንሳት ይችላል። ሰይጣን የሳተው መመለስ ይችላል። በጌታ በኢየሱስ ክርስቶስ ይሄንን ጉልበትና አቅም ያለ ቃል ሰማዕት በኢየሱስ ክርስቶስ በጥኛት ይዩ የተከፈተውን ቃል ለክብር ይከፈል። በኢየሱስ ክርስቶስ ክብር የተገለጠ ይሁን። ወገኖቼ ባሉበት ቦታ ሰማዕት በነሱ ትዩ በጌታ በኢየሱስ ቃል ደጆች ጌታው እንዲሰሙ ምራዳቸው ጸጋ በትያቸው የተለቀቀ ይሁን። አሜን። የልብ መዘጋጃት ከሰው ጌታ የምላስ መልስ ከእግዚአብሔር ነው ተብሎ እንደተጻፈ። አሜን። በስስኬ ደቂቃ ውስጥ የተዘጋጀ ልብ ለአንዳንዳችን ፈጥርልን። የምላሴ መልስ ሳንቀበል ጌታ መንፈስ ቅዱስ ከዚህ ስገን ደቂቃው እንዲሁ ከንቱ እንዳልፍ በጌታ በኢየሱስ አሳልፈ ላንተ እንሰጣለን። በጌታችን መድኃኒታችን በኢየሱስ ክርስቶስ ስም ስትል አሜን። ጌታ ባርክሽ። የገባችሁ ወገኖች እግዚአብሔር ይባርካችሁ። ዛሬ የምናየው እግዚአብሔር ቃል የሚገኘው ቆላሳይስ ምዕራፍ 3 የአዋራዊ ጳውሎስ መልእክት ወደ ቆላሳይስ ሰዎች ምዕራፍ 3 ቁጥር 1 እስከ 11 ያለው ነው። እንደ መሪ ጥቅስ ያዝ ነው ቁጥር 1 ላይ ያለው ነው። ለኮሎሲያንስ ቻፕተር 3 ቨርስ 1 through 10 በጌታ በኢየሱስ ስም አነባለሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ
በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖርባችሁ በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትን፣ ከአፋችሁም ስድብና የሚያሳፍርን ንግግር፣ እነዚህን ሁሉ አስወግዱ። እርስ በርሳችሁም ውሸት አትነጋገሩ። አሮጌውን ሰው ከስራው ጋር ገፋችቷልና የፈጠረውንም ምሳሌ እንድመስል እውቀትን ለማግኘት የምታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊም የተገረዘም ያልተገረዘም አርማዊም ክርስቲያን ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው በሁሉም ነው ይላል። ቁጥር አንድ እንደግመዋለን። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። በዚህ ስፍራ ላይ የሐዋርያው ጳውሎስ ወደ ቆላሳሲዎች ሲናገር ምንድነው የሚያሳስባቸው? ከክርስቶስ ጋር እንደተነሳችሁ እኛ ሁላችን ክርስቶስን የተቀበልን ከክርስቶስ ጋር ተነስተናል። ይህ ማለት በመንፈስ መነሳት ነው። ክርስቶስ ከሞት እንደተነሳ ሞቶ ተቀብሮ ከሞት እንደተነሳ እኛ ደግሞ በመንፈስ ከሱ ጋር እንደተነሳን እግዚአብሔር ቃል በዚህ ስፍራ ላይ ያረጋግጥልናል። ምክንያቱም ለቆላሲያ ሰዎች እንደዚህ አለ፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ። በላይ ያለውን አስቡ ይላል። በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ሁልጊዜ የእግዚአብሔር ሐሳብ በላይ ያለውን እንድንመለከት ነው። ያው ፍጥረታዊ ሰው ምድራዊ ብቻ ነው የሚመለከተው፣ ስለ ምድራዊ ብቻ ነው ትኩረት የሚያደርገው። እኛም መንፈሳዊ ሰው ሆነን የምድራዊ ነገሮችን ነው ብዙ ጊዜ ትኩረት የምንሰጠው። የእግዚአብሔር ቃል ግን በዚህ ስፍራ ላይ ከክርስቶስ ጋር ከተነሳችሁ ይላል፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ እንጂ በምድር ያለውን አይደለም ይላል። በላይ ያለውን ሰማያዊን ነገር ፈልጉ እያለው ነው የእግዚአብሔር ቃል። ለቆላሳያስ ሰዎች የእግዚአብሔር መንፈስ በጳውሎስ እንደተናገረ ዛሬ ደግሞ የእግዚአብሔር መንፈስ ለእኔና ለእናንተ በላይ ያለው እንድናስብ ቃሉ ይመክረናል። እንጂ በምድር ያለውን አይደለም ይላል። በምድር ያለውን እንድናስብ እግዚአብሔር ፈቃድ አይደለም። ጌታ ኢየሱስ ክርስቶስ ራሱ ሲናገር አስቀድማችሁ መንግስቱንና ጽድቁን ፈልጉ ሁሉም ይጨመርላችኋል አለ። ምድራዊ ነገር ሁሉ ይጨመርላችኋል፣ ነገር ግን አስቀድማችሁ መንግስቱንና ጽድቁን ፈልጉ አለ። ሰው ምንድነው የሚፈልገው? በልቡ የወደደውን ነገር ነው የሚፈልገው ሁልጊዜ። ለዛ ነው የእግዚአብሔር ቃል እዚህ ስፍራ ላይ የምናገረው። በምድር ላይ ምን እንዳለ የእግዚአብሔር ቃል ከዚህ በኋላ በዝርዝር ያስቀምጣል። ሞታችኋልና ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። እኛ የሆነ ለካ በመንፈስ ሞተናል ማለት ህይወታችሁ ከክርስቶስ ጋር ተሰውሯል ይላል። እኛ ህይወታችን ያለው ዝም ብለን ፊዚካል ብቻ አይደለም፣ ከክርስቶስ ኢየሱስ ጋር ተሰውረናል። እኛ ምን ውስጥ ነን? ወደንም ጠላን በክርስቶስ ኢየሱስ ውስጥ ነን። ውስጣችን ያለው የክርስቶስ ሐሳብ ነው። ሞታችኋልና ህይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ይላል።
ለካ የኛ ህይወት ከክርስቶስ ጋር ተሰውሯል። ለዛ ነው ለምድራዊ ነገር የማይገባን ለፍጥረታዊ ሰው ይሄ አይገባም። እኛም ራሱ በስጋ ስናስብ ይሄ ነገር አይገባንም። በመንፈስ ስናስብ ግን ይገባናል። ከክርስቶስ ጋር ተሰውሯል። ህይወታቸው እነ ክርስቶስ በመገለጥበት ጊዜ ላይ ገና በክብር ሲገለጥ ማለት ነው። ህይወታችሁ የሆነ ክርስቶስ በመገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከርሱ ጋር ክብር ትገለጣላችሁ ይላል። ይህ የተሰወረው ማንነት በክብር ከክርስቶስ ጋር የሚገለጠው ጌታ ኢየሱስ ክርስቶስ ዳግም ሲመጣ ነው። ህይወታችሁ የሆነ ክርስቶስ በመገለጥበት ጊዜ በዛን ጊዜ ይላል ከክብር ትገለጣላችሁ ይላል። አሁን ከክርስቶስ ጋር ተሰውረናል እኛ። ህይወታችን በስውር ያለው ከክርስቶስ ውስጥ ነው። በክርስቶስ ኢየሱስ ውስጥ ነው በስውር ያለ ነው። ጳውሎስ እንደተናገረ ለኤፌሶን እግዚአብሔር አብ ቀኝ እንደተቀመን በመንፈሳዊ ስፍራ ከክርስቶስ ጋር ነን። በሰማያዊ ስፍራ አስቀምጦናል። በፊዚካል በዚህ ምድር ላይ ነን እንጂ በሰማያዊ ስፍራ የተቀመን ሰዎች ነን። እኛ ሰማያዊ ዜጎች ነን፣ ምድራዊ ሰዎች አይደለንም። ምንም እንኳ እንደ ምድራዊ ሰዎች እንደ ፍጥረታዊ ሰው ብንመላለስም እኛ ሌላ ዜጋ አለን፣ እሱም ሰማያዊ ዜጋ። እኛ የተቀመጥነው በመንፈስ ከክርስቶስ ኢየሱስ ጋር ነው። ህይወታችን ተሰውሮ ያለው ከክርስቶስ ጋር ነው። ይህ ተሰውሮ ያለው ክርስቶስ ህይወት የሚገለጠው ደግሞ ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ፣ ህይወታችን የሆነው ኢየሱስ በሚገለጥበት ጊዜ ከእርሱ ጋር ደግሞ በክብር እንገለጣለን። ይህ የተሰወረው ማንነት ጌታ ኢየሱስ ክርስቶስ በክብር በሚገለጥበት ጊዜ ከእርሱ ጋር በክብር እንገለጣለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ዛሬ ቪጂታል መስለ ይችላል። ህይወታችን የሆነ ክርስቶስ በክብር በሚገለጥበት ጊዜ እኛ ደግሞ ከእርሱ ጋር በክብር እንገለጣለን። ሃሌሉያ! ለኛ ተሰወረ በመስለንም እኛ ለማቁን የተሰወረ በመስለንም ይህ የተሰወረው ማንነት በክብር የሚገለጥበት ጊዜ ይመጣል። ሃሌሉያ! ለዛ ነው ቁጥር 5 ላይ እንደዚህ ብሎ ይናገራል። እንግዲህ ይላል በምድር ያሉትን ብልቶቻቸውን ግደሉ ይላል። አንዱ ከክርስቶስ ኢየሱስ ጋር ህይወታችን ከክርስቶስ ጋር መሰወሩ አማላካቾች ወይም ደግሞ ለዚህ ሁሉ መገለጫዎች አሉ። ወይም ደግሞ በእንግሊዘኛው ኢንዲኬተርስ የሚባለው አንደኛው በምድር ያሉትን ብልቶቻችሁን ግደሉ አለ። ይህ የተሰወረ ከክርስቶስ ጋር የተሰወረ ህይወት እንደኖራችሁ አለ። ምን ያስፈልጋል አለ? በምድር ያሉ ብልቶቻችሁን ግደሉ አለ። መግደል ነው በቃ፣ ሌላ ቋንቋ የለውም። ኪል ማለት ነው መግደል። እነዚህም አለ ተያዥነት በምድር ያሉ ብልቶቻችሁን ግደሉ አለ። ምን መግደል እንዳለብን የእግዚአብሔር ቃል ተናግሯል። መገደል ያለበት እኛ ሸበረቀን ያለውን ግደሉ እያለ ነው። እኛ በከበረው ስፍራ ያስቀመጥነውን ነገር ምን እያለ ነው? የእግዚአብሔር ቃል ግደሉ አለ። ብልቶቻችሁን ግደሉ። መግደል ከተባለ መግደል ነው፣ ሌላ ቋንቋ የለንም። እነዚህ ምላል ዝሙትና ርኩሰት። ዝሙት ምናልባት ዝሙት የከበረ ነገር ሊመስለን ይችላል። ርኩሰት ዝሙት ላል ርኩሰት ዝሙት ርኩሰት ፍትወትም ክፉ ምኞትም ጣዖትንም ማምለክ የሆነ መጎብኘት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። በእነዚህም ጠንቅ የሆኑ የህይወት ጠንቆች ናቸው። እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ፣ መጎብኘት እነዚህ ሁሉ ጠንቆች እንደሆኑ፣ እነዚህ ጠንቆች ደግሞ የእግዚአብሔርን ቁጣ የሚያመጡ ናቸው። እግዚአብሔር በእኛ ላይ እንድቆጣ የሚያደርጉት ነገሮች ናቸው።
ምንም እንኳ አዲስ ክዳን ውስጥ ብንኖርንም ለአጥያት ፍቃድ አልተሰጠንም ፍቃድ አጥያትን ሰርተን ፍቃድ አልተሰጠንም ጌታ ኢየሱስ ክርስቶስ አጥያትን እንድንለማመድ አጥያትን እንድንሰራ እንደፈለግነው እንድንኖር እንደዚህ አይነት የመኖርያ ፍቃድ ኢየሱስ አልተሰጠንም ፍቃድ ለያንዳንዳች ለማንም አልተሰጠም ነገር ግን ግደሉ አለ እነዚህ ጠንቆች የእግዚአብሔርን ቁጣ የሚያመጡ ናቸው አዲስ ክዳንም ይሄ የተነገረው በአዲስ ክዳን ውስጥ ነው በብሉይ ክዳን አይደለም አንዳንድ ጊዜ ዲፌንስ መካኒዝም ያመጣሉ ሰዎች ይሄ ብሉይ ክዳን ላይ አይመለከተኝም በብሉይ ክዳን ላይ ተደርጎ ያለፈ ነው አሁንም ይመለከተናል እንደ እግዚአብሔር ሐሳብና ፈቃድ እንድንኖር እግዚአብሔር ጸጋን ሰጠን አጥያተኛውን ለማዳን ነው እንጂ አጥያትን እንድናበረታታ አይደለም በአዲስ ክዳንም አጥያት አይበረታታም ግን ለአጥያታችን ስርየት ለማግኘት ጸጋ ያስፈልገናል ከዛ ውጪ ግን ለአጥያት ፍቃድ አልተሰጠም ኖ ላይሰንስ ምንድን ነገሮች ኖ ነገር ሲያከናው ላይሰንስ ነው የምሰጣቸው ወይም ደግሞ ፈቃድ የእግዚአብሔር ቃል ግን ለዝሙት ፈቃድ አልሰጠም ለክፉ ምኞት ፈቃድ አልሰጠም ለምድራዊ ነገሮቻችን እንድናደርግ ፍቃድ አልሰጠንም ጸጋ አለ ተብሎ ግርግር በጸጋ ግርግር አጥያት የአጥያት ላይሰንስ አልተሰጠንም ወይም ደግሞ ፍቃድ አልተሰጠንም አሁን ግን ይላል እናንተ ደግሞ ቁጣና ንዴትን ክፋትን ከአፋችሁ ስድብን የሚያሳፍር ንግግር እነዚህን ሁሉ አስወግዱ ይላል አስወግዱ ከተባለ አስወግዱ ነው በቃ ማስወገድ ማለት ኪድ ማለት ነው ማጥፋት ማስወገድ ኢራዲኬሽን ይባላል በእንግሊዝኛ ኢራዲኬሽን ነው የሚባለው ኢራዲኬት እነዚህም ክፋትን ይላል ቁጣንና ንዴት ቁጣ የሰው ቁጣ የእግዚአብሔርን ጽድቅ አቆምም ይላል የእግዚአብሔር ቃል ቁጣ ከኛ መራቅ አለበት ቁጣ የኛ አይደለም በክርስቶስ ህይወቱ ክርስቶስ የሆነ ሰው አይቆጣም ቁጣ ንዴት ራሱ እግዚአብሔር ከኛ አይፈልግም ንዴት ክፋትንም ካፋችሁም ስድብ ለኛ አልተሰጠንም እንደውም የእግዚአብሔር ቃልን የምናገረው ስድብ የተሰጠው ያውረ መንፈስ ነው እግዚአብሔርና ማረረን የምሳደብ ያውረ መንፈስ ነው እንደውም የምሳደብ ካለ ስድብ የተሰጠው ለአውረ መንፈስ ነው ያውረው ወይንም ደግሞ የመጨረሻ ዘመን የሚመጣ ከመከሰቱ ምልክቶች አንዱ ነው ስድብ የተሰጠው ለአውረ መንፈስ ነው እኛ ከተሳደም የአውሬው አፈቀላጤዎች ነው የምንሆነው እግዚአብሔር ከዚህ ጠብቀን ስድብ ንዴት የሚያሳፍር ንግግር እነዚህን ሁሉ አስወግዱ ይላል አስወግዱ እርስ በርሳችሁ ውሸት አትነጋገሩ አለ ውሸት አሁን በዚህ ዘመን ውሸት ኮመን ነው ስማርት ወይ ይላል ሰው አይደለም ስማርት አይደለም ሾርትካትም አይደለም ውሸት የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ሲናገር በግልጽ የእግዚአብሔር ልጅ የተገለጠው ኢየሱስ ምን ብሎ ተናገረ ታላቁ መምህራችን የእምነታችን አዋራና ሊቀ ካህን የኛ ሊቅ ኢየሱስ ምን አለ ዲያብሎስ የውሸት አባት እንደሆነ ተናገረ የውሸት አባት እርሱ ሁሉ ጊዜ እንደሚዋሽ ነው ተናገረ ለካ የውሸት ምንጭ ዲያብሎስ ነው የውሸት አባት እንደሆነ የሚዋሽ ደግሞ የሱ ልጆች ናቸው ማለት ነው ይሄንን ለማወቅ አዳግተ ነው እርስ በርሳችሁ ውሸትን አትነጋገሩ በሌላ ስፍራ ላይ
ከባለንጀሮቻችሁ ጋር ምንን ተነጋገሩ ይላል? እውነትን ተነጋገሩ። እርስ በርሳችሁ ውሸትን አትነጋገሩ። ይህ ማለት እርስ በርሳችሁ ጋር እውነትን ተነጋገሩ። ለኛ የተሰጠን እውነት እንድንናገር ነው። ሃሌሉያ። አንዋሽ፣ አንሸነግል። አሮጌውን ሰው ከስራው ጋር ገፍታችኋልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የምታደሱን አዲሱን ሰው ለብሳችሁታል። እኛ የለበስነው አዲሱን ሰው ነው። እኛ የለበስነው ፍጥረታዊ የተፈጠርንበት ስጋ ብቻ ሳይሆን አዲሱን ሰው ነው። አዲሱ ሰው ለዛ ነው ህይወታችን ከክርስቶስ ጋር የተሰወረው። አዲሱን ሰው ለብሳችሁታል ይላል። አዲሱ አዳም ውስጣችን አለ። የእግዚአብሔር ልጅ የናዝረቱ ኢየሱስ በአዳም በኩል ሎስ ያደረግነውን በአዳም በኩል የጠፋብንን ጸጋ በክርስቶስ ኢየሱስ ለብሰናል። በዚያ መግሪክ ሰው አይሁዳም የተገረዘም ያልተገረዘም አርማም ስኩስተም ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው ይላል። ክርስቶስ ሁሉ ነው፣ በሁሉም ነው። ክርስቶስ ሁሉ ነው፣ ሁሉ ሆኖ በሁሉም ሆነ ኢየሱስ ብቻ ነው። ስለዚህ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው ነሽ ይላል። ዳዊት ራሱ ሲዘምር በልቡ የላኛው መንገር የሚያስብ ሰው ምስጉን ነው ይላል። በልቡ የላኛው መንገር የሚያስብ ሰው ምስጉን እንደሆነ በመዝሙር መጽሐፍ ውስጥ ተገልጿል። በብሉይ ኪዳን እንኳን ራሱ ተገልጿል። በልቡ የላኛው መንገር የሚያስብ ምስጉን ነው አለ። የእግዚአብሔር መንገር የሚያስብ። ስለዚህ ምን እናደርግ? በላይ ያለውን እንፈልግ። ምድራዊ ያሉትን ግደሉ ያሉትን መግደል፣ አስወግዱ ያሉትን ምድራዊ ብልቶቻችሁን ግደሉ አለ፣ አስወግዱ አለ። ማስወገድ ያለብን ማስወገድ አለብን። ዝሙት፣ ርኩሰት፣ ፍትወት፣ መጎምኘት፣ ክፉ ምኞት፣ ውሸትን መነጋገር፣ ክፉ ምኞት፣ ጣዖትን ማምለክ፣ እነዚህን ሁሉ አስወግዱ ነው ተባለ። ስለዚህ ይህንን ስናስወግድ ህይወታችን የሆነው እግዚአብሔር በሚገለጥ የእግዚአብሔር ልጅ የናዝረቱ ኢየሱስ በሚገለጥበት ጊዜ ከእርሱ ጋር በክብር እንገለጣለን። ይህንን ሁሉ ስናስወግድ እግዚአብሔር ያዘዘን ቃል ስናደርግ ከክርስቶስ ኢየሱስ ጋር እኛ ህይወት የለንም፣ ህይወታችን ኢየሱስ ነው። ህይወታችን የሆነ ክርስቶስ በክብር በሚገለጥበት ጊዜ ከእርሱ ጋር በክብር እንገለጣለን። ክብር ለእግዚአብሔር ይሁን። ጌታችን ተቀጥላለች። ጌታ ስም ይባረክ። አሜን። ሞታችኋል፣ ከክርስቶስ ጋር ሞታችኋል፣ ደግሞ ከክርስቶስ ጋር ምን ሆናችኋል? ተነስተዋችኋል ብሎ ጳውሎስ ይናገራል። ሰው ተነሳ ከተባለ ሞቴ ከተባለ እንደገና ምን አለ? ድምጽ አለ ማለት ነው። ከኋላ ይከተላል። ከሞቴ ክርስቶስን ያመነ ሰው ማለት ከሞት ተነሳ ማለት ነው። ሞቶ ነበር ማለት ነው። እና ኢየሱስ ክርስቶስ በክርስቶስ ማመን ቀላል አይደለም። ለምን ሲባል ክርስቶስ ውጭ ያለ ህይወት ሁሉም የሞቴ ነው። ለዚህ ነው ሞታችኋል፣ ደግሞ ከክርስቶስ ጋር ምን ሆነና እንደገና ተነስተሳል ከክርስቶስ ጋር ማለት ነው። ሲጀመር ሰው ሁሉ ሞቷል። ከክርስቶስ በፊት ክርስቶስ ሳይመጣ በፊት ሰው ሁሉ በምን በኃጢአት ሞቷል። ሞቶ ለሚባለው ነገር ምንድን ነው? ሰው ዝም ብሎ ለምሳሌ ስጋ ነፍስ ሲለይ የሆነ ሰው ኢሞቴ ነው የሚባለው። ሰው ግን ከአዳም ውድቀት በኋላ ሰው በሞት ክልል ውስጥ ገብተዋል። በቃ ምንም እኮ ገነት ውስጥ እኮ የተከለከለ ነው ያልበላም ብሎ ማንም አይከራከርም። ለምን ሲባል የመጀመሪያ ሰው አዳም በልተዋል። ከዛ እየተላለፈ ተላላፊ ምን አለን? ተላላፊ በሽታ እንደሚባል ልክ ተላላፊ የሆነ አጥያት አለ ማለት ነው። ቀላል አይደለም፣ የሚገል መርዝ ማለት ነው። በክርስቶስ ግን ከዚህ መርዝ ሰው ማምለጥ ይችላል። እና ያ ዝም ብሎ ሞት አይደለም፣ ዘላለማዊ ሞት ነው ከክርስቶስ ውጭ ከሆነ።
የመጀመሪያ አዳም በሳውስት ነው የምኖረው በሳውስት መንግስት ማለት ይወርሳለን ብለን ምናስብ ከሆነ አይቻልም። እግዚአብሔር ቃል ያለው ምንድነው? በክርስቶስ ማመን እንዳለብን። ክርስቶስ ወደዚህ ምድር መምጣቱ ምንድነው? ሰው ልጅ ከዚህ ሞት እንዲወጣ ነው። በቃ ይሁን አንዴ ከሆነ ይሁን ብሎ በታው ይኖረው ክርስቶስ መምጣት አስፈልገውም ነበር። ግን ሰው ለማዳን ክርስቶስ አሁን እንደገና ለሰው ልጅ እድል ሰጣለ ለማለት የራሱ ልጅ እግዚአብሔር የራሱ ልጅ ለዓለም ሁሉ ላከ ማለት ነው። ዓለምን ሁሉ ለማዳን እንዲሁ ዓለምን ወደደ ይላል። እንዲሁ ለምን ሲባል አንድ ልጅውን እስከሚሰጥ ድረስ ይላል። ነው ሰው ሞቶ እንዲቀር እግዚአብሔር አልፈለገም። ሰው ሞቶ እንዲቀር እግዚአብሔር አልወደደም። ራራ ማለት ነው። እንደገና ሰውን አሰበ ማለት ነው። ድጋሜ ችሎታውን ብቃቱም እችላለሁ አሁን ማዳን እችላለሁ ብሎ የገዛ ክንዱን ላከ። በቃ የሰው እጅ የሌለበት የሰው ነገር የሌለበት የሰው ኃይል የሰው ጥበብ የሌለበት ክርስቶስ ሰው ልጅ ሁሉ ማዳን ይችላል ያለምንም ጥያቄ ማለት ነው። ያለምንም ክርክር ማለት ነው። ይሄማ አይቻልም ዝም ብሎ ነው ተብሎ ሰው ጠበቃ ቢቶ ጠበቃ ገዝቶ ቢከራከርም ክርስቶስ በኩል የመጣውን ማዳን ሊያሸንፍ አይችልም። ዛሬ ሰይጣን ዓለም የሚከራከርበት ጉዳይ ምንድነው? ክርክሩ ክርስቶስ ሰው ማዳን እንደመጣ ስላወቀ በዚህም ዓለም የጨለመችን ዓለም ሲያበራ አየችና ዓለም ለመቀበል አቃታት። ልዩ ልዩ ስልጣኔ የራስዋን የሆነውን ነገር አሰበች። እኔ ይበልጣለሁ ማለት የበለጠ ግን ዮሐንስ ደግሞ ቁጭ አድርጓል። ከላይ የሚመጣ ከሁሉ በላይ ነው አለ። ክርስቶስ ከላይ ነው የመጣ አርያም ማለት ነው። ያርያም ሰው ነው እሱ። ፍጹም ሰው ነው ፍጹም አምላክ ነው። ግን የዚህ ምድር ሰው አይደለም እሱ። የአርያም ሰው ነው የእግዚአብሔር ልጅ ነው። በቃ ከድንግል ማርያም የተወለደ የእግዚአብሔር ልጅ ኢየሱስ የሰው እጅ የሌለበት የሰው ንክኪ የሌለበት የሚፈውስ ማለት ነው። እሱን ያመነ ሁሉ ከኃጢአት ሞት ይነሳል አሁን ማለት ነው። እኛው ራሱ ማለት ነው ክርስቶስን በማመናችን አሁን በላይ በሰማይ ከክርስቶስ ጋር ከእግዚአብሔር ቀኝ ማለት ነው ከሱ ጋር ምን ሆነናል? ተቀምጠናል። እግዚአብሔር ቃል እንደምናገር ከሱ ጋር በሱ ውስጥ ምን ሆናችኋል? ተሰውራችኋል አለ። ከክርስቶስ ይለብሳቸዋል። ግን ምንድነው በዚህ ዓለም ላይ ስጋችን ማለት ነው በዚህ ዓለም ላይ በስጋ ሲናስበው ሰው ሁሉ ማለት ነው ዓለም ላይ ነው የሚቀመጠው ማለት ምድር ላይ ነው ያለኝ ማለት ነው። ግን ምንድነው በማመናችን የዘላለም ህይወት አገኝተናል ብለን በልባችን ማመን ከክርስቶስ ጋር በአብ ቀኝ ተቀምጠናል በአሁን ሰዓት ማለት ነው። እግዚአብሔር ቃል እንደሚናገር ገና ሳይሆን አሁን በቃ አንድ ድርሻ በላይ በሰማይ አለን። ስለዚህ በላይ ያለውን ኢሹ ከምድር ያለ አይደለም እሱን ተውና በላይ ያለውን ኢሹ አለ። መስገባችን ያለበት እዛ ነው። ህይወታችን ያለ እዛ ነው። ሁሉ ቀሪ አላፊ ነው። አላልፈም ብሎ ምከራከር ካለ እኔ ይዘልቃለሁ ብሎ ምከራከር ካለ እግዚአብሔር ቃል ሲናገር ሁሉ አላፊ ነው። ሁሉ ቀሪ ነው። ስለዚህ በላይ በሰማይ ያለ ስለኛ የተሰቀለ ክርስቶስ በአብ ቀኝ የተቀመጠ ከሱ ጋር እሱ ለብሳቸዋል። ስለዚህ በዚህ ዓለም ምድር ላይ ያለም ሳይሆን በላይ በሰማይ ያለው ኢየሱስ መሻታችን የት ነው? በላይ ማለት ነው በሰማይ። ብልቶቻቸውን ግደሉ ይላል። መገደል ተገደለ ማለት በቃ አለቀ ማለት ነው። ክርስቶስ ሞተ። በሞተ ጊዜ ነፍስ ሊወጣ ሲል ምን አለ? ተፈጸመ አለ። ተፈጸመ ሲል መጋረጃ በቤተ መቅደስ ውስጥ የነበረው መጋረጃ ከላይ እስከ ታች ተቀደደ። ተፈጸመ ማለት ከሁለት ሺህ ዓመት በፊት ኢየሱስ ክርስቶስ ሰው ልጅ ላይ የነበረ ያንን ግርዶሽ ማለት ነው። ከእግዚአብሔር ጋር መገናኛ የከለከለው ማለት ነው። ግርዶሹ ማለት ነው። ክርስቶስ ምን አደረገ? ቀደደ። በሲሴኬንድ ደቂቃ ውስጥ ልቡንና እጁን ከልቡ ጋር ለእግዚአብሔር ሰጠ። ሁሉ ምንድነው ድርሻው? ህይወቱ ከክርስቶስ ጋር ተሰውሯል ማለት ነው። ክርስቶስ ምንድነው መንግስት ሰማያት ያለ እኔ ብሎ ጌታ ከተናገረ ያለ ቁልፍ ለምሳሌ ቁልፍ ካላችሁ ለቤታችሁ ማለት ነው ያለ ቁልፍ ቤታችሁ ያለ መከፈቻ ማለት ነው ልትከፍቱ አትችሉ ቤታችሁ
እኔ ነው በጄ ከፍታለሁ አትትሉም አትሉም ለምን ሲባል መከፋቻ ነው በመከፋቻ ነው በቤታቸው እንደተከፍቶት እናንተ ቆልፋቸዋል እናንተ ትከፍታላችሁ ልክ እንደዚህ ኢየሱስ ክርስቶስ መንግስት ሰማያት ቆልፍ ያለ ኢየሱስ ነው በቃ በየቲም ብንዞር በዛ ብንል በዚህ ብንል የለም ምንም ነገር የለም ማለት ነው በሌላ መንገድ የለም ተራራው ላይ ወጥተን እስከ ላይ ድረስ ማለት ነው ወደ ታች ደግሞ ወርደን እስከ ጥልቅ ድረስ ማለት ነው በቃ የቲም ቦታ ብንተንከባልልን መንግስት ሰማያት እናገኛለን ብለን ምንጠብቅ ካለ በሊፋታችን በራሳችን በኩል በምንም በኩል አናገኘው በክርስቶስ ኢየሱስ በኩል ብቻ ነው መንግስት ሰማያት የምንገባ በቃ በሌላ በኩል ተዘግቷል አለቀ ስለዚህ በምንም አይመኮርም መንግስት ሰማያት መግባት ያለብን በኢየሱስ ክርስቶስ ብቻ ነው ልክ ቤታችሁን በበራችሁ ከፍታችሁ እንደምትገቡ ቤታችሁ በራለና በዛት ነው ከፍታችሁ የምትገቡት መስኮት ሊኖር ይችላል ቤታችሁ ከፈለገ ቀዳዳ ሊኖር ይችላል በቀዳዳ ትገቡ ቁልፍ ከጠፋ በመስኮት ልትገቡ ትችላላችሁ እንደምንም አደርጋችሁ ማለት ነው እሱ አይደለም መንግስት ሰማያት ማለት በዚህ ከተዘጋ በዚህ ገባለሁ ማለት አይቻልም አንድ በር ብቻ ነው መንግስት ሰማያት ያለች አንድ በር ብቻ አንድ በር ብቻ አማራጭ የሌለ በር መንግስት ሰማያት ነው እሱም ኢየሱስ ክርስቶስ ብቻ ነው አሜን ኢየሱስ ክርስቶስ ጌታ ነው ያድናል ኢየሱስ በቃ ከማንም ከምንም ነገር ኢየሱስ ያድናል ስለዚህ አዳኛችን ኢየሱስ ክርስቶስን እስከሁን ካልተገናኘን ክርስቶስን ጋር መገናኘት አለብን ክርስቶስን እንዴት አድርገን ነው የምንገናኘው በምን ተደዋውለን ነው በምን መስመር እናገኘዋለን በእግዚአብሔር ቃል ነው የምናገኘው አዎ መንግስተ ሰማያትን እንዴት ያቀዋለሁ ምስጢሩን እንዴት ይገባኛል ካልን መጽሐፍ ቅዱስ ብቻ ጋር መገናኘት ነው በቃ ምን ይባላል ተብሎ ሰው አይጠየቅም ታሪክ ወደ ታሪክ ከምንሄደው ወደ መጽሐፍ ቅዱስ መግባት ነው ጌታ መስክሬ ነው አዲስ ኪዳን ውስጥ ገብተን ከብሉይ ኪዳን ብንጀምርም እስከ አዲስ ኪዳን ብንሄድም ስለ ክርስቶስ ሳይናገር ያለፈ የለም መጽሐፍ ቅዱስ ከዘፍጥረት ጀምሮ ይናገራል ስለሱ ከአዳም ውርቀት ከደን ጀምሮ ነው የተናገረ ያለ ከሴቲቱ የሚወለድ እሱ የኢባብ ራስ እንደሚቀጠቅጥ ተናግሯል ስለ ኢየሱስ ነው እሱ የተናገረ ማለት ነው ዛጋ ስለዚህ ስለ ኢየሱስ ሳይናገር የቀረበት ቦታ የለም መጽሐፍ ቅዱስ ውስጥ ማለት ነው ነቢያት ሲተነብዩ ኢየሱስ ክርስቶስ አማኑኤል ይወለዳል ብለው ኢሳይያስ እንደተናገረ በእውነትም አማኑኤል ኢየሱስ ተወለደ አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው እግዚአብሔር ማለት ነው አንድ ጊዜ አዳም ከወደቀ በኋላ እግዚአብሔርና ሰው ተለያይቶ ነበር ክርስቶስ ግን ከተወለደ በኋላ አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው ሰው ከእግዚአብሔር ጋር መገናኛ ማለት ነው ኢየሱስ ማለት ያለ ኢየሱስ ማንንም ወርቆ ቢነሳም ከእግዚአብሔር ጋር መገናኛ የለም ኢየሱስ ብቻ ነው መገናኛ መስመሩ ትክክለኛው ኢየሱስ ጌታ ነው ስለዚህ ምንድነው ሌሎች ማለት ነው የሚጠቅማን ነገሮች ስጋ ጥቃማ ጥቅሞች ማለት ነው ለስጋችን የሚጠቅሙ ነገሮች ማለት ነው ቀድም የተዘረዘረ አሁን እነዚህ ምንድነው በምድር ላይ ያሉ አላፊዎች ነገር የሚመኙ አሉ እነዚህ ምንድነው ቢሊቶች የሚባሉ የተለያየ ነገሮች የሚመኙ የሚፈልጉበት ነገር እነዚህ ምን አደረጉት አለ ግደሉት አለ መገደል አለባቸው እነዚህ አለ ስለዚህ እነሱን ስንገለው በምንድን ነው የምንገለው በክርስቶስ ማመን ብቻ ነው ያለ ክርስቶስ እነዚህ እንኳን መግደል አይቻልም ክርስቶስን ካመነ ግን ሞቶ የተነሳውን ክርስቶስን በምናምንበት ጊዜ ችሎ የሚያስችል ጸጋ አለ ያስችላል ጸጋ ማለት ነው በቃ አጥያትን እንቢ እንድትል ያደርጋል ዝሙትን እንቢ እንድትል ያደርጋል ስርቆትን እንቢ እንድትል ያደርጋል ውሸትን እንቢ እንድትል ያደርጋል ስድብን እንቢ እንድትል ያደርጋል ማለት ነው ያኔ ማለት ነው በቃ ምንም ተስፋይ ምን ማነው መታረርገው የበለጠው ከፍ ያለው እሱ ከሁሉም የበለጠ ከነዚህ ማለት ነው ከነዚህ በዚህም በነዚህ በኩል የሚገኙ እነዚህ ጥቅሞች ምንድነው ክርስቶስ በኩል የሚያገኝ ይበልጣል ክርስቶስ ይሻለኛል በማለት ከነዚህ ሁሉ አሸንፈት ይወጣል እንጂ ዝም ብሎ ይሄንን አላደርግም ብለ ቁጭ ብለ አስቤ የምትተውበት ጉዳይ የለም ይብስባል እንደው እንደዚህ የምታደርግ መታስብ ከሆነ ያለ ክርስቶስ ማለት ነው ያለ ጸጋ ማለት ነው ጸጋ ነው የሚያስችለው ዓለምን ሁሉ ለማዳን የተገለጠ ቲቶ ላይ እንደሚናገር ቲቶ ምዕራፍ 2
ቁጥር 11 ላይ እንደምናገር ማለት ነው ሰውን ሁሉ የሚያድን ጸጋ የተገለጠ ክርስቶስ ነው። ስለዚህ ወገኖቼ ወይ ዛሬ እንዴት ምርጫ አለን? አለን። ኢየሱስ ክርስቶስ ምርጫችን ነው። ኢየሱስ ክርስቶስ ጌታ ነው። ሁሉ ቀሪ አላፊ ነው። እጃችንን ከልባችን ጋር ለክርስቶስ እንስጥ። ከማንኛው ከመመጣ ቁጣ ከመወርወር ፍላጻ ማዳን በክርስቶስ በኩል ይቻላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁን ራሳቸው አሁን አስዋለ አሁን ከክርስቶስ ጋር ከእግዚአብሔር ቀኝ በእግዚአብሔር ቀኝ ተቀምጣቸዋል ለሐዋርያ ጳውሎስ። ስለዚህ አሁን ክርስቶስን ስናምን ማለት ነው ቀጥታ በቃ ቀጥታ ምንድነው እኛ መንግስተ ሰማያት ለመግባት እድል አገኝተናል ማለት ነው። መንግስተ ሰማያት ቤት አለን ካርታ ተቀብለናል ማለት ነው። ካርታ በእጃችን ገብቷል ማለት ነው። ክርስቶስን በምንቀበልበት ጊዜ ንስሐ በምንገባበት ጊዜ እንጂ እንዴት ተደርጎ የበኋላ በኋላ ይታወቃል? ዛሬ ያልሰራ ነገ ያገኛል ብለን የምትጠብቅ ከሆነ ምንም ዛሬ ነው። የነገው ዛሬ ነው። የወደፊቱ ዛሬ ነው። አሁን ነው ማወቅ ያለብኝ። ወደፊት ወዴት እንደሚሄድ አላውቀውም፣ ግን የኖርኩ ነው ምናምን አይባል። ህይወት ማለት ቀልድ አይደለም። ህይወት ማለት ህይወት ላይ አይቀለድም። በቃ ሁሉ አላፊ ቀሪ ነው። ውድድር ሁሉ አላፊ ቀሪ ነው። ከሰው ጋር የምትወዳደር የምትሯሯጥ ነገር በሙሉ አላፊ ቀሪ ነው። አንድ ግን እውነተኛ ምርጫ የሌለ በሌላ በኩል ማናስመርጥበት ኢየሱስ ክርስቶስ ብቻ ነው። በሱ ማመን ነው። ከማንኛው መርገም ከማንኛው ከሚያጠፋ ነገር ኢየሱስ ያድናል። አሜን። ኢየሱስ ክርስቶስ ጌታ ነው። ጌታ ብስቶ ባርካችሁ። በሰዓቱ አንጻር ደግሞ በዚህ ላይ እናቆማለን። ጌታ ብስቶ ባርካችሁ። ሌላ ቀን እስከን ምንገናኝ ድረስ በሰላም ቆዩ። ጌታ ቃሉን ይባርክልን። ባርከት ወገኖች። የመጨረሻ ምንድነው መሰላችሁ የሚላችሁ በላይ በሰማይ ያለውን ህይወታችን መጨረሻ እዛ ነውና ሁሉ ጊዜ መሻታችን እዛ ይሁን። ጌታ ያደርግልን። ጌታ ብስቶ ባርካችሁ። አሜን። እናመሰግናለን። እግዚአብሔር አብስቶ ባርካችሁ። በዚሁ እናበቃለን። ከተወሰነ ደቂቃዎች በኋላ በአማርኛም ተመሳሳይ ቃል በኦሮምኛም ተመሳሳይ ቃል እንከፋፈላለን። ጌታ ይባርካችሁ።